Alo. Bu ấy yêu thì đi ta được. Đây là này. Con con đâu là lô khuya lúc sau đâu là lịch khuya. Nàng đi nó thả đẻ mang cái chế mất. À rồi. Thả đẻ sinh sát được xa lịch. Ai tử. Bác cá sát giáo đỡ sinh mạng đàn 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 አረ ችግር የለውም፣ መጥቼ እቀበልሻለሁ። እሺ እሺ፣ በቃ የኔ ፍቅር እንደዋወል። እሺ ቻው። እየመጣሽ ነው እንዴ? አዎ እባክሽ፣ ምንም ነገር ሳልጨርስ መጣች። እስኪ አሁን ወጥቼ አንዳንድ ነገሮችን ልጨራርስ። መኪናው ደግሞ 7 ሰዓት ነው የሚገባው አለች፣ ግን የማደርሰው እቃ ስላለ 10 ሰዓት አካባቢ እንገናኛለን ያለች። ምን የዘንድሮ 10 ሰዓት እኮ 10 ደቂቃ ሆኗል። ይደርሳል እኮ ወንድሜ። ቆይ ለምንድን ነው ዝም ብለህ የምትጨናነቀው? ተረጋጋ እንጂ። ደግሞ ከራስ ጋር አይደለ። እሺ በይ ቻው። እሺ ቻው። እሺ አሁን ቅድሚያ የት ነው መሄድ ያለብኝ? ከወር በፊት ማድረግ የነበረብኝን ነገር ዛሬ ልሯሯጥ? እሺ ቆይ ባላገኝስ? እስቲ ቀድም መሄድ እንኳን ክራይ ጋር ልሂድ። ቀጣዩን ደግሞ እየሄድኩ አስብበታለሁ። ንቀብ እንጂ የምን መፋዘዝ ነው? አንተ ብዙ ቀይታለ ሞቅ ሞቅ አለው እንጂ ሰርግ ሰርግ ያስመስልት። እስቲ ተረጋጋ። ደስታም እኮ ቢሆን ልክ አለው። ምንም የጎደለ ነገር የለም። ለእሁድ ሰርጋውን ሐሙስ ጨፍሩ እያልክን ነው? ወርስ ቢጨፈር? በዛ ላይ ከመንገድ ስትገባ ጭር ብሎ መቀበል አለብን? ሞቅ ደመቅ አድርገን መቀበል የለብንም? ልክን አጎቴ፣ ይኸው አዳዲስ የሰርግ ሙዚቃዎችን አውርጃለሁ። እንቀውጣታለን። እስቲ እሷ በሰላም ትምጣ። ሁሉም ነገር ሙሉ ነው። ወንድሞቿም ተበታትነዋል። ያለ እነሱ ስለማይሆንላት አይደል እሷስ በዛሬ ቀን የሄደችው? አይ እንግዲህ ደስታችን ለውሃ ቸልሽበት። እግዚአብሔር የፈቀደው አንድ ይሆኗል። አሁን የደስታ ጊዜ ነው። ይኸው ጋሽ፣ አሁን እከፍታለሁ። ያ ናት። የት ይሉ ነው? ምን እየሰራ ነው? እስኪ ደውልለት። እሺ። ወንድ እኮ ነው ወንድሜ። የምትወድህን ሚስት ይሄን ከመሰለ ቪላ ጋር አፈፍ አደረግ። ማን ለዚህ ጠብቆ ያውቃል? እኔም ከዛ ደሳሳ ጎጆ ገላገልከኝ። ጠንከር ብለህ ደግሞ መኪናን ብታስመርቅ ከእግረኝነት ትገላግለኛለህ። እስከዛ ወጥቼ ታክሲ ልጋፋ። Thank you.
ምን ነው አንተ? የሺ ከሌለች በቃ አይናችን አታይም? ምን ያስፈልጋል? ምን ጎደላትልም? አንዳንድ ነገሮችን እያስተካከልኩ ወደዚህ ልመጣ ስል ነበር የደወሉልኝ። እንዴ ልጁ ምን አርግ ነው የምትለው? ብዙ ጉዳይ አለበት እኮ። ለስሙ ሙሽራ ነው። ልክ ሌላ ሰው የሌለ ይመስል እዚህም እዛም እሱን። ምን ነው? ምን ማለትሽ ነው? ቢልስ እናትና አባቱ አይደለንም እንዴ? እስኪ ደወለት መጠበቅ ነበረበት። አረ ችግር የለውም። ይልቅ አሁን በጣም ቸኩያለሁ። ለምን ነበር የፈለጉኝ? አሁን ልጄ ስትመጣ ደስ እንዲላት እስቲ አንዳንድ ነገር አዘጋጅ። አይ እኔ ስለሆነ የምቀበላት ቤት አዘጋጅቻለሁ። ቅር ካላላችሁ መጀመሪያ እኔ ጋር ገብታ ነው ወደዚህ የምትመጣው። እንደዛ ነው ይሁን። ዋናው ሰው እንደስ ካላት ችግር የለው። በቃ ብዙ አታስጠብቃት፣ ስፈልግ እደውልልሃለሁ። ሂድ ሂድ። እንዴ ለዚህ ነው እንደዚህ ድረስ ይጠሩ? በስልክ መናገር አይችልም እንዴ? ወይስ አይን አይንን ካላዩ ማዘዝ አይችልም? ሄሎ ማሪ፣ የት ነሽ? እሺ ይኸውልሽ፣ ሂዊ ስትመጣ ቤት ይዣት ልመጣ አስቤያለሁ። በቃ ቤት ውስጥ አንዳንድ ነገሮችን አስተካክለሽ ጠብቂኝ። 10 ሰዓት ወይ 10:30 እንደርሳለን። እሺ ሲስቱ፣ አመሰግናለሁ። ቻው። ትልቅ የማልቀርበት ጉዳይ አለኝ። አልችልም ብለው አይከፋውም? ይከፋዋል። ደግሞም የማልቀርበት ነው። ምን ይሻለኛል? ዝም ብዬ እጄ ቀደም ብዬ ለመመለስ ልሞክርና ስመለስ አዘጋጃለሁ እንጂ መቅረት አልችልም። ማሬ ግን ለምን እሺ ብለሽኝ ወደ ቤት አትመለሽ? ደግሞ በሌላ ነገር እንዳታስቢው፣ እኔ ለአንቺ አላንስም። ግን በቃ አንቺን ብቻሽን ትቼሽ መውጣት እየከበደኝ ነው። ከአሁን አሁን አንድ ነገር ሆነች ማን ይደርስላታል እያልኩ እየተሳቀቅኩ ነው። ጭንቀት ይገባኛል ወንድሜ። እኔ እናትም አባትም የለኝም። አንተም ረስተሃቸዋል፣ እነሱም ደግሞ ረስተውሃል። ከዚህ በኋላ እኔም እንዳንተ መርሳት ነው የምፈልገው። በእናቴ ደግሞ በጣም ነው ያዘንኩት። ይገባኛል እኮ። ቢያንስ እኔ በጥፋቴ ነው። ታውቂያለሽ አይደል ምን ያህል አስቸጋሪ ልጅ እንደነበርኩ። ታዲያ እነሱስ ምን ያደርጉ? ልጃችን ነቢል ኖሮ ለውጥ ይታወቃቸው ነበር። እኔንም ከነ በሽታ ይቀበሉኝ ነበር። ተዋቸው፣ ቀሪ 3 ልጆች አለ ይበቃቸዋል። እሺ ይኸውልሽ፣ እንደዛ ከሆነ እኔ አንድ አማራጭ ይሆናል ብዬ አሰብኩት ሀሳብ። በሕክምናው ብዙ ለውጥ እያየን ስላልሆነ በቃ ጸበል እንሞክራለን። የመጨረሻ እድሌ ነው፣ ሞክረዋለሁ። ወይ ድናለሁ አሊያም። እንደሱ አትበይ፣ ትድኛለሽ። በፈጣሪ እምነት ይኖርሽ፣ እሺ ትድኛለሽ። ምንም አትሆኝ።
ማናልከኝ ስምህን? ናትናኤል። ናትናኤል አለማየሁ። አንተ ነህ ደፈርከኝ? አረ እኔ አልደፈርኩም። ለማንኛውም ልጃችንን በወጉ ሳትጠይቀን ፍቃዳችንን አታገኝም። ሽማግሌ ለመላክም ቢሆን ብቁ ነህ ወይ የሚለውን ለማየት ነው ተዋውቁ ስትለን የተቀበልናት። ለማንኛውም እኛ ለልጃችን ትሆናታለህ ወይ የሚለውን እንገመግምና በወጉ ሽማግሌ ልከት ጠይቃል። ካላስቸገርኳችሁ አሁን ልሂድ። ምን ነው የምትቸኩልበት ጉዳይ አለህ እንዴ? አዎ አባ፣ በቃ አሁን ልሂድ። ሌላ ጊዜ በሰፊ ይገመግማል። አስደነገጥከው እኮ አቶ ቸርነት ነጋሽ። እሱ ልጁን ሲድር እኮ እኔ የሰርጉ ኮሚቴ ነበርኩ። እሱም አሁን የኔ ልጄን ስድር ኮሚቴ መሆን አለበት። እንደው አሁን እንደዚህ ጊዜው በዘመነ ሰዓት ጣጣችንን ሁሉ እዛ ሆቴል መጨረስ ስንችል እንዲህ የምታደክመን? እኔስ እንደው ያ ልጅ ነው የሚያሳዝነኝ። እንደዛ ከሆነማ ምኑን ደገስኩት? አካባቢውም ሰፈሩም ሰርግ መሽተት አለበት። ልጁም ቢሆን ግዴታው ነው። ደግሞ ገና ሳይወቅ ነው ጥሩ አማች እንደሚወጣ ያወቅኩት። እንደው ግን ካልተደከመ ሰርግ የለም ያለው ግን ማን ነው? ያም ከሆነ ደግሞ እዛው ራስ እንችለ ለምን አትደክምም? ግን ልጁን አይተኸዋል? ሙሽራ እኮ አይመስልም። እንኳን ሙሽራ የሙሽራ ዘመድ አይመስልም። አይ እቺን ሁለት ቀን እኮ የሽዬን ስላጣት ነው የተቋቆረው። ስትመለስ ለታውን ይስተካከላል። ቆይ ምን ነው ሰላም አይደለህም እንዴ? እሺ የሄድክበትን ስጨራረስክ? አዎ አንዳንድ ነገሮችን ጨራርሻለሁ። ኧረ ግን እንደው እንኳ አላውቅም፣ ሰውነቴ በጣም ይዝልብኛል። ይኸው ራሴን ራሱ ወጥሮ ይዞኛል። እና ድካሙ ነዋ። ቀለል እንዲልሽ ሻወር ውሰድበት። አይመስለኝም፣ ቀስ እያለ እኮ እየባሰብኝ መጣ። በዛ ላይ እኛ ሰውዬ በሆኑ ባልሆኑ ዝም ብሎ ይደውላሉ። ምን አድርግ እንደሚሉኝ ነው ግራ የገባኝ። እንደዚህማ አትበል። ምንስ ቢሉ ያንን ሁሉ ነገር ሳታውቅ፣ በዛ ላይ ደግሞ የሽን የመሰለች ልጅ። አንቺ ደግሞ እንዴ እነሱ አልተው ያሉት አንሶ የሽን ኬት አመጣሻት? ከልጅነቷ ጀምሮ እሷ ያለችው ነገር ሁሉ ይሆናል። ልክ እሷ ስትወለድ ሽሜ ሁሉ ነገሩ ተቀየረ። ከነብሱ በላይ ነው የሚወዳት። የኔ ውድ አባት፣ እኔም እኮ በጣም ነው የምወደው። ውይ ምን ዋጋ አለው ወደዋለሁ ማለት? እንዴት ምን እንዴት አለው? ወልዶ አሳድጎ ያው ለባል ነው። የሺ ብለን ያወጣንላትን ስም እንኳን ያው ለአንተ ብላ አስቀየረችው አይደል? ግን እኮ ይከብዳል። የሺ ስትባል የሺዎች የሆነች ነው የሚመስለኝ። ክርስትና እናቷ ያወጣችላትንም የኔ ነሽ የሚለውን አንተ አይሆንም ስላልክ ለአንተ ብላ አስቀየረችው። እሷም ይኸው በጣም አዝናባት ቀረች። ኧረ እንደውም እሱ አይብስ፣ ሁሉም እየተነሳ የኔ ሲላት ደስ አይለኝም። የሺ ስለተባለች የሺዎች ትሆናለች ማለት አይደለም። የኔ ነሽ ስለተባለችስ የሁሉም የምትሆን ይመስልሃል? ህይወት ስላልካት ከዚህ ሁሉ ያመለጠች ይመስልሃል? አዎ ህዊ ለእኔ ህይወቴ ነች። እንደገና የወለደችኝ ህይወትን እንደ አዲስ እንድኖር ያደረገችኝ እሷ ነች። የኔ ፍቅር፣ የኔ ውድ። ይሁንላችሁ፣ ዋናው መዋደዳችሁ መተሳሰባችሁ ነው። አባቷ ግን ያለ እሷ የሆነለትም እንዴት እንደሚሆን ሳስበው በጣም ያሳስበኛል። ያበደ ነው። ልክ ነህ፣ አልተሳሳትክም። ምኑን ያልከውን? ይልቅ የያዝከው መጽሐፍ በጣም ቆንጆ ነው፣ አንብበው። ኧረ ድፍረት! ድፍረትሽ በጣም ነው የተመቼ። እሱን ጨርስና ሌላ ማውቀው ቆንጆ መጽሐፍ አለ፣ እሱንም አመጣልሃለሁ። አድራሻዬን እኮ አልተቀበልሽኝ። ከግድግዳው ስር አይደል እንዴ? እሺ በቃ እዚሁ ጠብቅሻለሁ።
ናቲ ቆይ ምን ሆነሃል? የተፈጠረ ነገር አለ? እንጃ እንደውን ቃላቅ ጭንቅ ያለኝ ወይ? እሺ ቀለል እንዲልሽ አወሩ ሰድ። አይ አልታጠብም እባክሽ ይቅርብኝ። እሺ ሐኪም ቤት እንሂድ። እስኪ ቆይ ልደውልለት። ስልኳ ደግሞ አይሰራም። ኔትወርክ ይሆናል ወይ ደግሞ ባትሪ ጨርሶባት። አይ ኔትወርክ ነው ሊሆን የሚችለው። ባትሪ ቢሆን ቀድማት ነግረኝ ነበር። እዚህ ደግሞ ምን አደርግ ነው የሚሉኝ? ሌላ ምንድን ነው የማይተው? እስኪ አንሳላቸው። ስለ እሷ እኮ አዲስ ነገር ካለ ሊነግሩ ሊሆን ይችላል። እባክሽ እንደዛ ያው እኔ ና ሊሉኝ ነው እንዴ? ከኔ ሱስ ይዟቸዋል እንዴ? እንደውም ለምን አትሄድም? ለአንተም እኮ ቀለል ይልሃል። ደግሞ አዲስ ነገር ካለ በዛው ታውቃለህ። እኔም ደግሞ አዘግዳቸው ይጠብቃቸዋል። እስኪ ልቀበላት ስለመውጣ በዛው ይሄዳሉ። ሰውነቴን ራሱ ተጫጭኖኛል። እንዴት እንደማገኛት አላውቅም። ቻው። የት እየሄድክ ነው የምትጠፋው? እዚሁ አብረን ነው የምናደርገውን አናደርግም እንዴ? እስቲ ልጁን ተው። እሱም እኮ የራሱ የሆነ ስራ ይኖርበታል። ሊያመኝ ነው መሰለኝ። ትንሽ ደካክሞኝ ወደ ቤት ሄጄ ነው። እሺ፣ ጠዋት ያልኩህን አዘገጃጅተህ ተጨረስክ? አዎ አዎ፣ ጨራርሻለሁ። ሰዓቱም እየደረሰ ስለሆነ ሄጄ ልጠብቃት። ደወልክላት? የት ደርሳለች? ስደውልላት ስልኳ እምቢ አለኝ። እዛው ሄጄ ብጠብቃት ይሻላል ብዬ ነው። እኛም ደጋግመን ብንሞክር እምቢ አለን። ምንድን ነው ነገሩ? ልጄ ደህና አይደለህም እንዴ? እኔ የሚሰማኝን ስሜት እየተሰማህ ነው መሰለኝ። ሰውነቴ ጥሩ አይደለም። የምን መልፈስፈስ ነው? ጠንከር በሉ እንጂ እንደዚህ ሆናችሁ እንዳታያችሁ። ያልተነካሉ እኔ የሆነ ደስ የማይል ስሜት እየተሰማኝ ነው። ያለ ነገር እንደዚህ አላደነዘዘንም። ምን እያልሽ ነው? ምንድን ነው የምታሟርችው? ምንም አላልኩ። የደህና ያድርግልን ያልኩት። በል ተነስ፣ የደረስክበትን አሳውቀኝ። ኡፍ፣ ለካ መወደድም ስቃይ ነው። አማች ሲወድ ደግሞ አያምርበትም። ለምን እንደፈለግኩ አውቀሃል? ለምን መሰለ የፈለግኩ? ከሰጡ ላይ ቀር ሁሉን አሟልቶ ነው። ስጋ ሰጥቶ ቢላ መከልከል እንዳይሆንብኝ። ኧረ ጋሼ እግዚአብሔር ይስጥልኝ። ይሄ የሰጡኝም እኮ ከበቂ በላይ ነው። ይበቃል፣ ሌላ ያስፈልግ። ሌላ ምን ጨምር ልጠብቅሃል እንዴ? ይበቃኛል ይላል። አሁን የፈለግኩ ቤቱን ሰጥቻለሁ፣ ግን ስም እስካልተዘዋወረ ድረስ ሰጠው ማለት አይቻልም። ያን እንጨርሰው የፈለግኩ። ቅርታ ጋሺ፣ እኔ በሌላ መንገድ ተረድቼው ነው። እሱም ቢሆን ይደርሳል፣ አያስቸኩል። ይደርሳል እያልን እኮ ነው የሰርጋችሁ ጊዜ የተቃረበው። በኋላ ጊዜ አይኖረንም። ስለዚህ ኮት ለብሼ መጣሁ።
እኔ ምን እናት ነኝ? ስለ ስራ ግን ምን ያሰብክ ነው? አሁንማ አንቺን አግኝቻለሁ። እንደበፊቱ ያረፉ መስራት የለም። ቀጥ ብዬ ነው ስራዬንም ምሰራው። የተሰጠኝን ሁለተኛ አድልም አላበላሽ። በጣም አሪፍ። ለዚህ ለውጥ አንድ ሐሳብ አለኝ። አባዬ ቢሮ የሚያግዘው ሰው ያስፈልጋል ብዬ ያሰብኩ ነው። ምን ትላለህ? ይሁን እንደዛም አይሆን። በዛ ላይ ደግሞ አንዳርጌ አለ አይደል እንዴ? ችግር የለውም። እኔና አባባ አውርተናል። አንዳርጌ ደግሞ ፍላጎት የለው እንዴ? ይሁን እኔን ሳታማክሪ እንዴት እንደዛ ታደርጋለሽ? አሁን አልፈልግም ብል ንቀት ነው የሚመስለው። በዛ ላይ ማስተባብልበት እንኳን የተሻለ ስራ የለኝም። አትፍራ፣ ችግር የለውም። ከአባዬ ጋር አብራችሁ መስራታችሁ ጥሩ የሚሆን ይመስለኛል። ደግሞ ሰራ ሰራ አድርገህ ያንን ቤት መቀየር አለብህ፣ እቃ ማሟላት አለብህ። ምን አስበህ ነው? እዛች አንድ ክፍል ውስጥ ተጋብተህ እንድኖር ነው እንዴ ያሰብከው? ያን ከመሰለ ቤት አውጥቼሽማ እንደዛ አላደርገው። አንቺ ይሁን ብትይኝ እንኳን አቶ ሽመልስ አሯሩጦ ነው በሽጉጥ የሚደፉኝ። አንቺ ልጅ ምን አለ ሰው የሚልሽን ብትሰሚ። እንዴት በዚህ ሰዓት መንገድ ካልወጣ ብለሽ ታስቢያለሽ? የሽ እውነቱን እኮ ነው። ወይ ካልሆነ እኔ አብሬሽ ልሂድ። አንተማ እዚህ ነው መሆን ያለብህ። ቤቱ ማን አለው? ከናቲ ጋር ልሄድም ያልሽው ለዚህ ብለሽ ነው አይደል? ከሁለት አንዳችን አብረንሽ እንሂድ። ወይ ካልሆነ ቀሪና ከሰርግሽ በኋላ ሄደን እናየዋለን። ወንድሜ በደስታ ቀን ያለ መገኘቱ ሳያንስ ሳላዩም አልሞሸርም። ጥጋቡ ነው ከዚህ ቤት ያስወጣው። ደግሞ ስንት ጊዜ ነው ለሱ ብለሽ የምትንከራተችው? ሄድን ካየው ነው እንኳን አንድ ወር ሞላን እንዴ? እንደዚህማ አታቅምጭው። ምኑን ታሰረ ታዲያ? ሊጸጸት ይገባዋል። ልክ ነሽማ። ቢሆንም ሂጄ ሳላየው ሰርጌ ማሳለፍ አልችልም። ለመሆኑ ሰርግሽ ስንት ቀን እንደቀረው ታውቂዋለሽ? አርፈሽ ተቀመጪ። እሱን ለማስፈታት ባይሳካም ብዙ ደክመሻል። እኔስ ብሆን ጤናዬን ያጣሁት በእሱ ምክንያት አይደለም እንዴ? በቃ ተያት። ደስተኛ ካልሆንሽ ሰርጉም ሰርግ አይሆንም። በቃ ተያት። አንተ እያለ ቤት በኩል ተስማች ልጅ። አንቺ ምን ሆነሽ ነው? በሰላም ነው እንዲያጣርተሽ ይጠራሽ? ኧረ ደህና አይደለሁም ወንድሜ፣ ጨንቆኝ ነው። አንዱ ምን ሆነሻል? የተፈጠረ ነገር አለ ወንድሜ? ትንሱ ታሰረ። እንዴ ማለት የት ማለት? እንዴት ታሰረ? ምን አጥፍቶ? እኔ አላውቅም። አሁን ደውሎ ነው የነገረኝ፣ ድሬዳዋ ላይ የታሰረው። በቃ አትጨናነቂ። ደግሞ ወንድ ልጅ ካልታሰረ ምን ሆኖ እንደሆነ እኔ እሱ አልጨነቀኝም። ለማዬ እንዴት ብዬ ነው የምነግራት? እኔ እንጃ፣ እኔ አላውቅም። ይህንን ስትሰማ ታብዳለች። ቀስ ብለን እነግራታለን። መቼም ደግሞ ከእህቷ ትሻላለች። ውይ እማዬ እኮ እንደዚህ አይነት ነገር አትችልም። በጣም ትጨነቃለች። ያው ናቸው እባክህ። ወይ ደግሞ ለአባዬ ነግረዋለሁ፣ እሱ ቀስ ብሎ ይነግራታል። አየየይ፣ እንደዛ እንኳን አይሆንም። ምን አለ መሰለሽ፣ ይኸውልሽ ስራ ነው፣ በስልክ ልናገኘው አልቻለን ብለን የተወሰነ ጊዜ ድረስ እናቆያቸዋለን። እስከዛ እሱም ሊፈታ ይችላል። አረ ነገሩ እንደዚህ ቀላል አይደለም። አመታት ሊፈርዱብኝ ይችላል ምናምን ብሎኛል። ታዲያ ምን ይሻለናል በናትሽ? የት ደርሰህ መጣህ? ኧረ የትም መሄድ አልቻልኩም። ስልኳ ራሱ እስካሁን ድረስ አይሰራም። በቃ እኔ ትንሽ ልተኛ እባክሽ። እዛ ሆነህ ብጠብቀት አይሻልም ነበር? እንዳርጌ እንዲቀበላት አደርጋለሁ። እኔ አቃተኛ አልቻልኩም። እንዴ ምን ሆነሃል? ያመሃል? እሱ ሲቀበላት ደስተኛ የምትሆን ይመስልሃል? ለእኔ ጊዜ የለውም ብላ ብትጣሉስ? እሺ ምን ላድርግ? ከህዊ ጋር አይደለም መጣላት፣ ትንሽ እንኳን መጠባበር አልፈልግም። እኔና እሷ አንድ ጊዜ ብቻ ነው ተጣልተን የምናውቀው። ያ ጊዜ በጣም ከባድ ነበር። እንዲደገም አልፈልግም። ምን ነገር ቢፈጠር እንዲደብራት አልፈልግም። ስለዚህ ተነስ እንሂድ። ምናልባት ስልኳን የዘጋችው ቀጥታ ወደዚህ መጥታ አንተን ሰርፕራይዝ ልታደርግ አስባ ሊሆን ይችላል። ስለዚህ አንተ ቀድመህ ሄደህ
እሷን እዛው ሰርፕራይዝ አድርጋት። እሺ ይላል። ግን ትንሽ አንድ 10 ደቂቃ ልተኛና አረፍ ልበል። እሺ 10 ደቂቃ ነው የምተኛት፣ ቀሰቅሳለሁ። በኋላ ግን እንዳትናደድብ። እሺ ምን አደረክ? መናሪያ ነበርኩ ግን የለች። መናሪያ ምን ታደርጋለህ? በፕሌን እንደምትመጣ አታውቅምና ነው? አይ አትናገር ብላይ ነው እንጂ ዛሬ የሚነሳው ፕሌን ሲያመልጣት ላለመቆየት ብላ በሚኒባስ ነበር እየመጣች የነበረው። ምን እንዴት ፈቅድክላት? ጉዞ ሳንስ ከእንደገና በባስ ትንገላታ ዝም አልክ? አሁን እየገባች እንበልሽ። ሰዓቱ እኮ ገና ነው። እስከ ማታ 2 ሰዓት የሚገቡ መኪኖች አሉ። ዝም ብላችሁ ነው የተጨናነቃችሁት? አዎ እሱ ልክ ነው። ግን እየመጣችበት የነበረው ሚኒባስ 7 ሰዓት እንደሚገባ ነግራኝ ነበር። ምናልባት የምሰጠውም እቃ አለ ብላኝ ስለነበር እሱን ልሰጥ ሄዳ ነው። እና ቁጭ ብለን ነው የምንጠብቀው? እስቲ ትንሽ እናያት። ዝንዬ የት ሄዳ ነው? ደከማት መሰለኝ ገብታ ተኝታለች። አንተ ምንድን ነው የሚያፈዝህ? እኔን እዚህ ቁጭ አድርገኝ ትፈዛለህ እንዴ? አንተን ብዬ እኮ ነው የመጣሁት። ይኔውድ አንድ ነገር እኮ ትዝ ብሎኝ ነው። ምን ምኞት ትዝ ብላኝ? ከሱስ ያላቀሃል ብላ ስለምታስብ መጽሐፍ እንዳነብ ትፈልግ ነበር። አግብቻት ሚስቴ ሆና እንድትንከባከበኝ ትፈልግ ነበር። ግን ምን ዋጋ አለው? እኔ ፈሪ ሆንኩባት። አሁን ለምን ትዝ አለች? አረ እንዲሁ ዝም ብዬ ነው። እኔን ለማግባት የነበራትን ጉጉት አሰብኩና የእኔም ፍርሃት ትዝ ብሎኝ ነው። እኔም አሁን እንድታገባኝ እፈልጋለሁ። አሁንም ትፈራለህ? መጋባታችን ቀራል ብለሽ ነው? ግን አልዋሽሽም፣ አሁንም እፈራለሁ። ግን የአሁኑ ፍራቻ የተለየ ነው። ምክንያት አደርድር። እኔ ትንሽ ጊዜ ልስጥህ ብዬ ነው እንጂ መጋባት እንዳለብን እየተሰማኝ ነው። በሌላ አትውሰጂው። እኔም እኮ እፈልጋለሁ ግን ደግሞ እፈራለሁ። የማጣሽ እየመሰለኝ እፈራለሁ። በቃ እንዲሁ ዝም ብለን ብንቆይ ብዬ እመኛለሁ። ኧረ እንደዛ ነው ገብቶኛል። እሺ ከዛሬ ነገ ምኞት ትመጣለች ብላ እየጠበክ ነዋ። እንዴ በተገናኘን ቁጥር ስለ እሷ ነው የምታወራው? እኔ ትንሽ ተረጋጋ ጊዜ ልስጥ ስላልኩኝ ጭራሽ እንደምንጋባ ማላስብም ትለኛለህ። ታሳፍራለሽ፣ በጣም አሳፋሪ ነህ። ሂድና ምኞትን ፈልግ። ይህ ያልተረዳችኝ እሺ ለምንድን ነው የፈለከኝ? አዲስ ነገር አለ ወይስ ምን ልትለኝ ነው? አረ ተይ ህይወቴ፣ እንደዚህ አትሁኝብኝ። በቃ ቀጣሽኝ አይደል እንዴ? እኔ እየቀጣሁህ አልነበረም። ይልቅ በቃ አሁን መነጋገር ካለብን እንነጋገርና በውሳኔ እንለያይ። እሺ ምን እንዳደርግ ነው የምትፈልጊው? እስካሁን የመጣንበት መንገድ ይበቃል። ህይወታችንን መጀመር አለብን። ስለዚህ ትወስናለህ። ወይ እንጀምር በል፣ ከፈራህ ደግሞ እዚህ ጋር ይበቃል። ህይወቴ ለምን አትረጅኝም? እኔ እኮ በጣም ነው የምወድሽ።
ግን ደግሞ የሆነ ችግር ተፈጥሮ አንቺ ማጣት አልፈልግም። ምኞትንም ከልክ በላይ እየወደድኳት ነው በጋብቻ ሰበብ ያጣኋት። ደግሞ ጓደኛዬ የቤተሰቦቿን ስለ ጉዳዩ ሲያወራቸው እንድንጋባ ፈቅደው ነበር። እኔ ግን ዝግጁ አልነበርኩም። ከዛ በኋላ ደግሞ ስለ ባህሬ ሲሰሙ ደበራቸው። ከዚህ ጋር ምን ያገናኘዋል? ጓደኛ ነው ሁሉንም ነገር ያበላሸው። ስማ ደግሞ ከዚህ በኋላ ስሟ ስታነሳ መስማት አልፈልግም። እኔ እኮ ትረጅኛለሽ ብዬ ነው ስለ እሷ ማወራልሽ እንጂ እሷን ከአንቺ ያስበልጭ አይደለም። ነገርኩ ያ ሌላ ይሄ ሌላ። አሁን ምን ውሳኔ ይህን ንገረኝ። እሺ ግን ትንሽ ጊዜ ስጭኝ። እንዳልኩሽ ያንን ቤት ልቀይርና ሌሎች ደግሞ አንዳንድ ነገሮችን ላስተካክልና ከዛ በኋላ እናወራለን። እናወራለን አይደለም እንጋባለን ነው እንድትለኝ የምፈልገው። ደግሞ እኔም አግዛሃለሁ። ቀልዱ እዚህ ጋር ይበቃል። እናትዬ ድጋሚ ተጣላችሁ እንዴ? አይ አልተጣላም፣ ግን ደብሯታል። እኔ ደግሞ ምንም ማድረግ አልችልም። ለምን አችልም? ትችላለህ እንጂ በየጊዜው ምክንያት መደርደርህን አቁ። ያው እኔ እንኳን በሽተኛ ሆኜ ከመጣሁ ስንት ጊዜ አንዷ ምክንያት እኔ ነበርኩ። አሁን ደግሞ ተሽሎኛል። ስለምሳሳላት እኮ ነው። ደግሞ አንቺን በደንብ አላገገምሽም። እንደዛ ከሆነ ፍቅርህን በልክ አድርገው። ሴት ልጅ እኮ ነች። ቆይ ለምን አታስብ? እኔ ሳልመጣ ራሱ ያቃጠልክባት ጊዜ ቀላል አይደለም። እምቢ ካልክ እዛው ተመልሼ የአረብ ሀገር ሄድና ሬሳዬን ይልኩላችኋል። አንቺ ይኸውልሽ፣ ሁለተኛ ለቀልድም ቢሆን እንደዚህ እንዳትይኝሽ። እንዴ አሁንስ ሬሳ ከመሆን ይተናነሳል እንዴ? በፈጣሪ ፍቃድ ዳንሽ እንጂ። እንግዲህ ምርጫ ያንተ ነው። የምትፈልገውን ማትሆንላት ከሆነ አሁንም ቢሆን መሄድ የማይቀር ነው። ተመልሼ ወደ ቤት እመለሳለሁ አልልህ? እሺ በቃ አሁን አታስጨንቅኝሽ። በቃ አግኝቼ አወራታለሁ። የኔ ህይወት፣ አንቺ በፈለግሽው ጊዜ መጋባት እንችላለን። ምንም መፍራት አያስፈልግም። ሁሉም የእሱ ፍቃድ ነው። አመሰግናለሁ የኔ ማር። ደግሞ ስላስጨነቅኩ በጣም ይቅርታ። እኔ ስለምወድህ ነው። ስንቱን ቺ የመሰለ ከአንተ ጋር ያለሁት። አባዬ ራሱ መቼ ነው ምናምን እያለ እየጨቀጨቀኝ ነው። እንዳይገፋኝ ብሎ ነው እንጂ በቃ ሰላም ይነስቶኛል። ግን ይህን ለአንተ አልነገርኩም። አሁን ሁሉም አብቅቷል። ያው ሽማግሌ መላኬ ስለማይቀር እንዲዘጋጁ ንገሪያቸው። የምርህን ነው? አቤት እንዴት ደስ እንደሚለው! አሁኑ ነገ ብቻ የምነግረው። አዎ ግን ሀሳብ የሆነብኝ ሽማግሌዎቹን በቶሎ እንዴት ማግኘት እንዳለብኝ። ችግር የለውም የኔ ማር፣ የማታገኝ ከሆነ ሰርጉን ብቻ መደገስ እንችላለን። መቼ አንቺ እንዳልሽ ሆነና ገና ወስደሽ ስታስተዋውቂኝ አይደል እንዲ ያስጠነቀቁኝ። ግድ የለም ኬትም ብዬ እፈልጋለሁ። አረፍ በይ እስኪ። እንግዲህ አሁን ሁሉንም ነገር ጨርሰናል። ምንም የቀረን የለም። ቤቱን ግን በጣም ነው የወደድኩት። ታድለሽ የሚገርሙ አባት ነው ያሉሽ። ይህንን የመሰለ ቤት አሸክመውኝ የተሻለ እስክትሰራ ድረስ ይሆናል ይሉኛል። እውነቱን ነው። አንተ ነህ ዝም ብለህ ያካበድከው። ምን አለበት እቃዎቹን እንኳን እኔ እንዳሟላ አድሉን ቢሰጡኝ። ጉረኛ፣ ያችን የምታክል ቤት እንኳን ለመቀየር ምዕት ዓመታት እንዴ ፈጀብህ? እንግዲህ አሁን ሁሉንም ነገር ጨርሰናል። ለሰርጋችን የቀረችንን እቺን አንድ ወር በምን እናሳልፋት? እኔ ሙሉ ጊዜን ላንቺ ልሰጥሽ ወስኛለሁ። ደስ ይለኛል። ከምን እንጀምራለን መሰለህ? ግን አንተን ካልደበረ ትንሱን ጠይቀ ነው መምጣት አለብን። እንዴ ታዲያ ምን ችግር አለው? እንጠይቃለን። ነው ከአንተ ጋር ማለት አይደለም፣ ከነማሚ ጋር ሄደን መጠየቅ አለብን። ከሰርጉ ፕሮግራም በፊት ማለት ነው። ከዛ በኋላ ቢዚ ነው የሚሆኑት። አባባም ደግሞ የሰርጉ ፕሮግራም ቤት ነው መሆን ያለበት ስላለ ጊዜ አይኖረንም። ይቻላል። ታዲያ ከእኔ ምንድን ነው የሚጠበቀው? እኔ መንከባከብ ብቻ። የሚገባ ነው መንከባከብ።
አንቺ በህይወት አለሽ እንዴ? ምንድን ነው እንደዚህ መጥፋት? ጠፋሁ አይደል? ያው ጊዜ ጠፍቶ እኮ ነው። አያይ ገብቶኛል። ስራ ላለማገዝ ነው የጠፋሽው? ኧረ እባክህ፣ ይሄማ የጠላት ወሬ ነው። እና ማን አለ? ዝና ያለች? ሁሉም አሉ። ይቢ ዝንዬ፣ ምነው ሰላም አይደለሽም እንዴ? እኔ እንጃ፣ ትንሽ ጫን ብሎኛል እኮ። ወይ ካልሆነ ሆስፒታል እንሂዳ። የወንድምሽ የት ሂዶ ነው? የደረሰበትን እስኪነግርን ቁጭ ብለን እየጠበቅነው ነው። እሷ ልፈልጋት ብሎ ነው ሄደው፣ ግን እኮ እሱም ጥሩ ስሜት ላይ አይደለም ያለው። የእሱ ስልክ አለማንሳት ምን የሚሉት ነው? እኔ እወጣለሁ፣ ቁጭ ብዬ መጠበቅ አልችልም። ምናልባት አብሮ ሊሆኑ ይችላሉ። እንደ እኔ ባረብሻቸው ባይ ነኝ። አገኘኋትም አጣኋትም አይለንም እንዴ? እንደ ተጨነቅን አያውቅም። ሆስፒታል ደግሞ ምን ልናደርግ ነው የምንሄደው? ምን አማራጭ አለን? በየሆስፒታሉ እየዞር መፈለግ አለብን ነው? እንደዛ ነው? አዎ። እንሂዳ ታዲያ። መኪና ይዘና ቶሎ በል። ሰማ አይደል? እና እኮ አውቀናል። ሽመልሽ ሰምቶ አብረን ወደ ሆስፒታል ሄደን ነበር። ወንድሜ ወደ ራስ ተመለስ፣ ተረጋጋ። ማጣት እንደምችል አውቄ ነበር። ሁሌ የሚሰማኝ ነው። አንድም ቀን በመኪና አደጋ ይሆናል ብዬ አስቤ አላውቅም። አላጣሁትም እኮ መች ተረጋገጠ። እንደዚህ ማለካ ማቱን። አሁን እኮ በቃ ሁሉም ነገር አወቅ። ሂዱ ብለው ሲያባረሩን አይገባሽም?
ጠዋት ነው ያሩን እኮ አስከሬን ውሰዱ ሊሉን። ናትዬ እባክህ ተረጋጋ። የሚተርፍ ሰው ሊኖር ይችላል። ከዛ ውስጥ ደግሞ እሷ አንዷ ነች፣ እርግጠኛ ነኝ። አንተ ግን ተረጋጋ። ይመስለኝ እኮ መጀመሪያም ሰውነቴን ክብድ ሲለኝ ታውቆኝ ነበር። ልጄ ዛሬን ያጣሁሽ ልጄ። ሰው ሁሉ ግርግሩን ጨርሶ ወደ ቤቱ ሲሄድ ቤታችን ጭር ሲል ነው ጉዳቱ የሚታወቀው። ልጄ የሽዬ አንድ ሆነሽ እንደ ሽዬ ሆንሽው ልጄ። ለሁሉ እንደሮጥሽ ለሁሉ እንደተንጠለጠልሽ የኔ ልጅ እንደወጣሽ ቀረሽብኝ ልጄ። አውሬ በላብኝ ልጄ። እኔ ድንገራትን እኔ ድፍት ልብል እኔ ልጅ ልጄ አልቀየር ነገር እኮ ተቃጠልኩ። እኔ እናትሽ ልጅ ወይ ዛሬ ማልተኛም አይደል? እሺ አሁን ተነስና ሻወር ውሰድ። ከዛ እኔ ምን የመሰለ ሁሌ እንደምሰራልህ ቆንጆ ቁርስ ሰራልሃለሁ። ናቲ አናግረኛ። ናቲ መልስልኝ እንጂ። ቆይ እኔ ካላንተ ማን አለኝ? ደሞዙን በጣም አዝናባለች። ሄደን ማጽናናት አለብን። ናቲ አወራኛ። ናቲ አላሳዝነ። ብቻህን አዘን መውጣት እኮ አይቻልም። እሱ የፈቀደው ነው ብለህ ህይወትን መቀጠል ነው። ቆይሽ አንተም ልትሞት ነው? እሱ የፈቀደው ነው የሆነው ብለህ ህይወትን መቀጠል ነው? ቆይ እኔ አላሳዝነ። እኔ እሱ ያላንተ ማናለ? ናቲ አወራኝ።
እንዴት አደራችሁ? ደህና ነኝ። ዝንዬ አንቺ እንዴት ነሽ? ደህና ነኝ። አንቺስ እንዴት ነሽ? እኔማ ደህና ነኝ። ምን ሆናለሁ? እናንተ ግን እንዴት ነው በረታችሁ? ምን ይደረጋል? ያመጣውን በርትቶ መቀበል ነው እንጂ። ምን ነው በጠዋት ሰላም አይደለም? አረ ሰላም ነው። እንዲሁ ሊያችሁ ብዬ ነው የመጣሁት። በቃ ወይ ወደ በኋላ መልሳለሁ። ልሂድ። ቆይ ቁርስ በልተሽ ትሄጃለሽ? አይ ባይሆን በኋላ ብቅ እላለሁ። ለመሆኑ ያ ልጅ ደህና ነው? ደህና ነው። በቃ ወይ በኋላ እመጣለሁ። ልሂድ። ደህና ዋሉ። ደህና ዋይ። ንቀት መሆኑንም ምን ያደርጉኛል? ከዚህ በኋላ የት ያገኙኛል ብሎ አይደለ? እኛ ግን ምትክ ትታልናለች ብለን እያሰብን ነበር። እሱ ግን ለማስተዛዘን እንኳን አልተገኘም። አረ እንደሱ አይደለም። እሱ ራሱ ጥሩ ሁኔታ ላይ አይደለም ያለው። ሀዘኑ ቀለል ይበል ብዬ ነው እንጂ ሕክምና ራሱ ሳያስፈልገው አይቀር። አንድም ይሄንን አማክራቸዋለሁ ብዬ ነበር የመጣሁት። እኔ ነው። እንዴት ብሎ ጤና ይሆናል? ነፍሱ እስኪጠፋ ነበር እኮ የሚወዳት። ከዛሬ ነገ ቀኑ ደረሰ የምንጠቃለልበት እያለ ሲያስብ ጉድ ሰራችው። እኔ አይምሮ እንዳይነካ ብቻ ነው የምፈራው። እኔም እንደሱ ነው የማስበው። ሕክምና እንዲያገኝ ማድረግ አለብና። እንዴት ሰምቶኝ? እኔ እናገራለሁ፣ አወራለሁ፣ ለፈልፋለሁ። እሱ ግን ምንም የሚሰማኝም አይመስለኝም። አይናገር፣ አይጋገር፣ አይበላ፣ አይጠጣ፣ ዝም ብሎ በቃ ፍስስ ብሎ ቁጭ ነው የሚለው። የፊጥኝም ቢሆን አስሮ መውሰድ ነው። እሷ በምን አቅሟ እሱን ትችለዋለች ብለህ ነው? ባይሆን እኛ እንሂድና ያለበትን ሁኔታ አይተን አንድ መላ እንፈጥራለን። እሷንም እሱንም ማጣት የለብንም። በሉ እንሂድ። እንደሱ ይሻላል። ለምን እንዴት ሆናለህ? ሀዘንም ደስታም እኮ ከሰው ጋር ነው የሚያምረው። በቃ ይበቃል። ሀዘንን በልክ አድርግ። ከቀብር በኋላ አይንን አላየንም። እንታገሰዋል። ለአርባም አልመጣህም። አንተ መተል ታጽናና ሲገባ እንዴት ሆናለህ? ይኸው ምግብ ራሱ አይበላም። እንቅልፍ ራሱ ከተኛ ስንት ቀን ሙሉ ቀን ስለምለው ነው ሙሉ። ተው እንጂ ልጄ፣ ይሄ ፈጣሪን መጋፋት ነው። ለዚች ልጅ መዘንላት እንጂ። ወደ ማታ ቤት እንድትመጣ ፈልጋለሁ። እንዳትቀር፣ ተዘጋጅ።
ያንይድ እንዳትቀር እንጠብቃለን። እሺ የሽየን ኩባንታ ውስጥ ነው ምናያት መጽናኛችን ነህ ልጄ። እንዳትቀር ባክ። ግዴላችሁም፣ ይህን ሊጸበል እንውሰደው። ወይኔ ልጄን፣ ይህን ያህል ጊዜ በመጥፋቱ ከምናደድ ምን አለ ምን ደረሰበት ብዬ ባስብ። ለማንኛውም የከፋ ደረጃ ከመድረሱ በፊት ሕክምና ማግኘት አለበት። አንዳርግ እስኪ ሄደህ ናቲን ይዘኸው ነው። አንተ እንኳን አብረህ አትሆን ጓደኛ አታደርገው። እዚህ ካክስ ብቻ ስርስሯ እያልክ ትውላለህ። ካልፈለገ ብዬ እኮ ነው። ካልካሁን ሂጅ አበጠዋለሁ። ወረኛ አንተ ራስህ መች ፈለግክና። አሁን ሂድና ባብል ይዘው ነው። እሺ ሰላም አንዱ፣ እንዴት ነህ? ሰላም ነው። ናቲ ቤት እየጠበቁህ ነበር። ይዘውና ብሎኝ ነው። ናቲ ተነሳ፣ አብራችሁ ሂዱ። ተነሳ። ስማሪድ አሁን እኮ ብትቀር ንቀት አይመስልም ነው እንጂ። ይልቅ ተነስና አብረን እንሂድ እኮ። ደግሞ ከደበረን ያብረን እንሄዳለን። ናቲ እሺ በለኝ። እኔ ወንድም እህ ለኔ ስጠኝ። ተይኝ ተይኝ፣ ደምት ተውኝ። በቃ እኔ የትም አልሄድም። ተውኝ ተውኝ። ብለሽ ማለት ልትሰ? አረ እኔ በፍጹም እንደዛ አላሰብኩም። ታዲያ ምን ብለሽ ነግረሻቸው ነው ና ብሎ ይጠሩ? ናቲ ሁኔታህን በሙሉ ነግሬያቸዋለሁ። አትበላ፣ አትጠጣ፣ አትናገር። ቆይ እሺ፣ እኔ ምን ማድረግ ነበረብኝ? ከራሴ ጋር መሆን ስለፈለግኩ ነው። እቃ ውስጤን እያዳመጥኩ ነው። ለምንድን ነው ጊዜ የማትሰጪኝ? እስከ መቼ? በመሀል እኮ አንተ ተጎዳክ። ቆይ እስክትሞት ዝም ብዬልህ? እሺ ሌላው ይቅር፣ ምን አለበት ምግብ እንኳን በአግባቡ ብትበላ። ማሪ ተይኝ እባክሽ፣ በቃ ብቻዬን መሆን እፈልጋለሁ። ተይኝ።
ምን ሆነ ያላንተ? እናንተ እዚህ ቁጭ ብላችሁ ምን መታቆት ነገር አለ? እኔን እኮ እግዚአብሔር ነው ያወጣኝ። የሆን ከሆነ አትናገርም እንዴ? ልጁ እኮ አብዷል። እኔ ልለዋለሁ እንዴት እንዳጉረጠረጠብኝ አላያችሁትም? ልብ እስኪ ጠፋ ይሮት ከለዚህ ነው። ግድ የለም ይሄ ልጅ ጸበል እንወሰደው። ጸበልም ህክምና ምን እንወስደዋለን? አማኔ ልታስገባው? ሐኪሞቹ ይመረምሉትና ከዛ የሚሆነውን እናያለን። የግድ ከቤት አልወጣም የሚል ከሆነ ቤት ድረስ መጥቶ የሚያዩ ህክምና ባለሙያ እንጠራለን። አሁንማ እኮ ለውጣለሁ፣ ምንም አልሆንኩም እስክረጋጋ ነው የሚለው። ይሄ ራሱ አንዱ የበሽታው ምልክት ነው፣ ምንም አልሆንኩም ነው የሚሉት። የግድ ህክምናው ማግኘት አለበት። እንግዲህ እስቲ እንሞክረዋለን። ምን ማድረግ ይቻላል? ናቲ፣ ለምን ህክምና ቼክ አፕ አታደርግም? በቃ ሁላችሁም አብዷል ብላችሁም አይደል የምታስቡት? እንደዛ አላለም። ለማንኛውም ብትታይ ጥሩ ነው ለማለት ያህል ነው። አያስፈልግም። ደህና ነኝ ካልክ ጥሩ። ለማንኛውም ወደ ስራ መመለስ አለብህ። ስራ እየተበደለ ነው። ሁሉም ነገር አንተን እየጠበቀ ነው ያለው። አስብበታለሁ፣ ግን ጊዜ ያስፈልገኛል። ደግሞ ልሰራም ላልሰራም ስለምችል ሌላስ ቤተካ ማንም አይተካህም። ወደ ስራ ለመመለስ አስፈላጊውን ነገር ሁሉን ያግዛሃል። ምን አድርጌ ነው ማሳምናቸው? አብዳሃል ብለው እኮ እኔ ነው አሳምነው። የእውነት ሊያሳብዱኝ ነው። ምን ይሻለኛል? ምንድን ነው የሚሻለኝ? እኔ ከዚህ ሁሉ ነገር በቃ መራቅ ነው የምፈልገው። እሷን የሚያስታውሰኝ ነገር ባለበት ተረጋግቼ መቆየት አልችልም። አዎ በፍጹም አልችልም። ህክምና ወስደው ምን አገኘ? ብዙ ዶክተሮች አማክሬያለሁ። ነገ ደግሞ አንድ ዶክተር መጥቶ ያየዋል። አሁን ላይ በሽታው ቀላል ነው ብሎኛል። ምናልባት ውሎ ካደረ ነው የሚከብደው ብሏል። አረ እግዚአብሔር ይመስገን። አሁን እኮ በጣም ትልቅ ለውጥ አለው። ቤቱን እኮ በጣም ነበር የሚፈራው። አሁን ግን ባይወጣም እዛው ለዛው ግን ይንቀሳቀሳል። ካላችሁ ጥሩ። እስቲ ሰሞኑን ደግሞ እናየውና ለውጥ ከሌለው እንግዲህ ሌላ ነገር እንሞክራለን። ዶክተሩ ካየው በኋላ ስራ እንዲጀምር አድርጓለኝ። ራሱን ቢዚ ሲያደርግ እንደሚሻለው ጠቁሞኛል። ይሻላል፣ አያሳስብ። በቃ እኔ ቡና ምናምን ላፈላለ። እሺ ወዴት ልሂድ? የት ልግባ? አንቺ የህይወት ፈተናን እኮ መጋፈጥ አቃተኝ። ራሴን ላጥፋ ወይስ ብን ብዬ ጠፍቼ ጎዳና ልውጣ? የቱ ነው ለእኔ የሚገባኝ? የቱ? ከአንዴም ሁለት ሶስቴ እኮ ህይወት ፈትናኝ ወድቄያለሁ። እሺ እንደገና ለሞክር ወይስ በወደኩበት ልቅ?
አቡል ቡና ላይ ነው ደረስከው? እኔ ራሱ ኮዳን ተለመጣ ነበር። ፈጣሪ አትልፋሽልኝ አንተ ነው አመጣልኝ። ወይታችሁ ይገባኛል። እኔም ይረዳኝ ሰው አላገኝም አውቃለሁ። እናንተም ልክ ናችሁ። ግን ትንሽ ጊዜ እንድሰጥኝ ፈልጌ ነበር። እኛ እኮ ሀዘኑ ስለጎዳ ብለን እንጂ እኮ ምንም የሚያሳስበን ነገር የለም። ባስብ ኑሮ መች ስራ ጀምር ብዬ ጠይቀህ ነበር። አሁንም የመጣሁት እሱን ማድረግ እንደማልችል ነበር። ከዚህ መሄድ አለብኝ። የልት እኔ እንጃ አላውቅም። ወይ ቤተሰቦች የገጂ ስለ ሁሉም ነገር ይቅርታ አልጠይቅ። እኛ ቤተሰቦች አይደለም። እኔ እናት አይደለም። እሺ ልጅ ዛሬ ነው ያጣሁሽ ልጅ። ዝኑዬ፣ እኔ እኮ እንደዚህ አለማለት ፈልጌ አይደለም። ግን በቃ እኔ መረጋጋት ስላልቻልኩና እናንተንም የረበሽኳችሁ ስለሆነ ከዚህ ትንሽ ራቅ ልበል ብዬ ነው። ተወኝ እባክህ። እኔ እንደሆንክ የወለድ መሀን ሆኛለሁ። ሁለቱም ተበታተኑ። ሴቷም ይኸው እንደዚህ ሆነች። አታልቅሽ ይላል እንዴ? አሁን ንግግር ልክ ነው አይደለም? በቃ እሺ፣ ይቅርታ፣ የትም አልሄድም። እውነት? እስቲ ቃል ግባልኝ ዝኑዬ። እኔ ልሙት፣ የትም አልሄድም። እሺ ናቲ፣ እሺ አባዬ ቢሮ የሚያግዘው ሰው ያስፈልገዋል ብዬ እያሰብኩ ነው። ምን ትላለህ? ለስሙ ሙሽራ ነው። ልክ ሌላ ሰው የሌለ ይመስል እዚህም እዛም እሱን። ምን ነው? ምን ማለትሽ ነው? ቢልስ እናትና አባቱ አይደለንም እንዴ? አንድ አማራጭ ይሆናል ብዬ ያሰብኩት ሀሳብ አለ። በሕክምናው ብዙ ለውጥ እያየን ስላልሆነ በቃ ጸበል እንሞክራለን። ህዊ ለእኔ ህይወቴ ነች። እንደገና የወለደችኝ ህይወትን እንደ አዲስ እንድኖር ያደረገች ይመስላለች። የኔ ፍቅር፣ የኔ ውድ ይሁንላችሁ። ዋናው መዋደዳችሁ መተሳሰባችሁ ነው። አሁን የፈለግኩ ቤቱን ሰጥቻለሁ፣ ግን ስም እስካልተዘዋወረ ድረስ ሰጠው ማለት አይቻልም። ያን እንጨርስ ነው የፈለግኩ። እኔም አሁን እንድታገባኝ እፈልጋለሁ። አሁንም ትፈራለህ? መጋባታችን ቀራል ብለሽ ነው? ግን አልዋሽሽም፣ አሁንም እፈራለሁ። ግን የአሁኑ ፍራቻ የተለየ ነው። ሴት ልጅ እኮ ነች። ቆይ ለምን አታስብ? እኔ ሳልመጣ ራሱ ያቃጠልክባት ጊዜ ቀላል አይደለም። እምቢ ካልክ እዛው ተመልሽ የአረብ ሀገር ሄድና ሬሳዬን ይልኩላችኋል። እኔ ደካማ አይደለሁም። ሁሉም ነገር የተፈጠረው ቸልተኛ በመሆኔ ነው። ህይወት ደግሞ ደግማ ሌላ እድል አትሰጠኝም። እኔ ግን ሌላ እድል እሰጣታለሁ። አዎ ችግሮቼን መጋፈጥ አለብኝ፣ አደራዬንም እወጣለሁ። በቃ
የምን መልፈስፈስ ነው? እንዳልቀሰቀሰ እኮ እየተጠነቀቅኩ ነበር። ቆየው ከነቀው። በቃ ቁርስ ላቅርብልህ። አይ አያስፈልግም፣ እንውጣ። ወዴት? የምንሄድበት አለ? አዎ፣ መቃብሯን ጎብኝተን እንምጣ። እሺ እንሄዳለን። በዛውም ግን እናማዬ ጋር እንገባለን። ይቅር መባባል አለብን አይመስልህም? በይቅርታ ችግር የለም። እሺ ገብተን እንወጣለን። ግን ታውቂያለሽ፣ ለእነሱም ቢሆን የእኛ ከእነሱ መራቅ ነው ሰላም የሚሰጣቸው። ተነሽ እንውጣ። እሺ ልብሴን ቀይሬ እመጣለሁ። እያመሰግናለሁ። ለምኑ? ስለሁሉም ነገር፣ ራስን በመለወጥ ደግሞ ወደ ቤት ስለሄድን በጣም ነው ደስ ያለኝ። እንደውም እኔ እድለኛ ነኝ። ህይወት አስተምራኛለች እንጂ ጎርታኛለች ብዬ አላስብ። አብዛኞቻችን በሚገጥሙን እንቅፋቶች እዛ ወድቀን እንቀራለን። እኔን ግን ተመልከች፣ በመጀመሪያ ከቤተሰቦቼ ተጣልቼ በመውጣቴ ራሴን ቻልኩበት። ከዛ ምኞትን በማግኘቴ ከአስቀያሚው የሱስ ህይወት ተላቀቅኩበት። አሁን ደግሞ ህይወት ዛሬ ላይ ምን ማድረግ እንዳለብኝ ባላውቅም ሁሉም ነገር ለበጎ ነው ብዬ ራሴን እያበረታው እየኖርኩ ነው። የነገን ደግሞ አላቅም። አይዞ ወንድሜ፣ ከዚህ በኋላ ምንም አይገጥምም። ሁሉንም ነገር እኮ አልፈዋል። ተስፋ አደርጋለሁ። እንዳይከፋ፣ ደስታም ሆነ ሀዘን እኮ ያልፋል። ጊዜው ሲሄድ ደግሞ ይረሳል። ነገም ደግሞ ሌላ ቀን ነው፣ ሌላ ደስታና ሌላ ችግር። እሱም ይምጣ፣ እኛም እናልፈዋለን። ከየት ነው ተያዛችሁ የምትመጡት? እዚህ አንድ ቦታ ደርሰን እየመጣ ነው። ነው? ኒ ግቡ ግቡ ግቡ። ምን ነካሽ ማሪቱ? ዶክተሩን ዛሬ እንደቀጠርኩት እያወቅሽ ጠብቆ ጠብቆ እኮ ሲያጣ አሁን የውሻንቺ መምጣቴ ነው። መቃብር ቦታ እኮ ካልሄድም ብሎኝ እዛ ይዤ ሄጄ ነው። ደግሞ አሁን ሳይው ደህና ይመስለኛል። እስቲ ዝም ብለን ለምን ትንሽ ቀን አናየው? ምን ነካሽ? ጭንቅላቱ የተነካ ሰው እኮ መቼ እንደሚነሳበት መቼ እንደሚያማው አይታወቅም። አሁን እሱን አምነሽ ነው ደህና ነው የምትይኝ? እሱማ ልክ ነው፣ ግን ዝም ብለን አንድ ሁለት ቀን እንየው። እሺ በቃ ነይ ነይ። ምንድነው አፋችሁን ገጥማችሁ የምታወሩት? ዝም ብለን ነው፣ አንዳንድ ነገሮችን እየተመካከርን ነው። አሀ ታዲያ ሳትፉኛ ነው ለሽማግሌ አይሆንም። አረ እንደዛ አይደለም፣ ስራ ለመጀመር አስቤ ነው። አረ ወሰንክ? አዎ እረፍቱ ይበቃል አይሻል? ትክክለኛ ውሳኔ ነው። አቤት ጋሽ፣ ይፈለከኝ? ስለምን እያወራችሁ ነበር? አይ ስለ ስራ ቦታ አንዳንድ ሁኔታዎችን እየጠየቀኝ ነበር እና ወደ ስራው ሊመለስ ወስኗል። ተሽሎታል ማለት ነው? ምን አልከኝ?
ካነጋገሩ ምን ተረዳ? ያምሩ ኔታ እንዴት ነው ተሽሎታል? አዎ እኔ ምንም አላየሁበትም እንግዲህ እስካ ጤነኛ ነው። በቃ እንግባ እንግባ። ቸኩለሃል? ምን ነው በሰላም ነው? አዎ በሰላም ነው። ወደ ስራ ቶሎ እንሄዳለን። ከዚህ በኋላ ተኝቶ ማረፍ አይደለም። አንድ ነገር ልጠይቅ ነበር። ምንድን ነው እሱ? ደግሞ ሳልነግርሽ ለዚህ አንድ አርጌ ለሚባል ልጅ ፊት አትስጭው። እሺ። እኔም ስራ መስራት እፈልጋለሁ እና ስራ አስገባኝ። እሱን እናስብበታለን። ለእሱ አሁን አንቺ ገና ነሽ። እኔ በቅቶኛል። አንተም ቢምትል ከሆነ ግን ራሴ ወጥቼ ነው የምፈልገው። እሺ እናወራበታለን። አሁን ግን እንዳይረፍድብኝ ቶሎ ልሂድ። ቻው። ሰላም ወይ። አንተ ዝም ብለህ ነው እንጂ ፈራኸው? ልጁ በጣም ጤነኛ ነው፣ እኛ እንዳስብ አይደለም። እንዴት አልፈራ? ዶክተሩ የነገረኝን አልሰማሽም እንዴ? በሽታው የማያስታውቅባቸው ጤነኛ ነን ብለው ስለሚያስቡና አልታመምኩም ስለሚሉ ነው። ለመለየት ይከብዳል ብሏል። እኔ አንድ ሀሳብ አለኝ። የሽዬን በማጣቱ ነው እንደዚህ የሆነው። ያው እንዳየው ሀዘን ላይም አልተገኘም። የእውነቱን ውስጡን አሞት ከሆነ የምናውቅበት አንድ መንገድ አለ። እንዴት? እንጠራውና ለየሽዬ መታሰቢያ የሚሆን ትንሽ ምግብ አዘጋጅተን ለነዳያንን መግብ እንለዋለን። ሀዘንህንም በአግባቡ አልተወጣህም፣ በዚሁ ይለፍልህ እንለዋለን። ምን ያገናኘዋል? እውነት አሞት ከሆነ ይህንን ሲሰማ መቋቋም አይችልም። በሁኔታው እንረዳለን። አንቺ መለኛ እኮ ነሽ። ወደ አንተ እየመጣሁ ነበር። ምን ነው በሰላም? አይ ሽመልስ ጥራው ብሎኝ ነው። ለምን እንደፈለገ ግን አላወቅኩም። ታዲያ ከፈለገኝ ለምን አልደወለልኝም? ያንተ መምጣት አስፈላጊ ነበር? ደግሞ ቤት አልነበርኩ። አይ እኔ ነኝ። ከቤት ውጭ የትም ስለማትሄድ ልጥራው ብዬ መጣሁት። እሺ ወደዚህ እየመጣሁ ነበር እኮ። አንዳንድ ነገሮች እንዲያማክሩኝ ብዬ ጠዋት ቢሮ ገብቼ ነበር። እርሶ ግን አልገቡም። አይነቴ እንደው ልጅ አባቱን አንቱ ይላል። ይህ አንቱ ታመጥተው አንተ በል እንጂ። እሺ ምን መሰለህ፣ አንዲት ነገር ልናማክር አሰብንና ምናልባት ካልመጣ ብለን ነው እኮ ይላክንብህ። ምን ነው ችግር አለ እንዴ? አይ ምንም ችግር የለም። ለይሽዬ መታሰቢያ የሚሆን ትንሽ ዝክር ነገር እናድርግና ለነዳያን እናብላ ብለን እናማክረህ ነበር። ይገርማል። ምኑ? የሀሳባችን መገጣጠም። እኔም እሱን አስቤ አንዳንድ ዝግጅቶችን ጀምሬ ነበር። ጎሽ፣ እንደሱ አስበህ ነበር? በቃ እዛው እንደፈለግክ አድርገዋ። እኛንም ገላገልከን። አመሸው እንዴ? አረ በፍጹም። እንደውም እንኳንም ወግ ደረሰክ። ቆይ እሺ፣ የኔን ጉዳይ ምን አሰብክ? አንድ ነገር አስቤያለሁ። ምን አሰብክ? ለህዊ መታሰቢያ እንዲሆን በህዊ ስም የእርዳታ ድርጅት ለማቋቋም አስቤያለሁ። የኔ ጉዳይ አይቀድምም ነበር? እያወራሁ ያለሁት እኮ ስለ አንቺ ነው። ይኸውልሽ
ድርጅቱን ለማቋቋም ያሉትን ጉዳዮች በበላይነት እንድትመሪው ስኛለሁ። ድርጅቱ ከተቋቋመ በኋላ በመትመረው አንቺ ነሽ። ምን? ቆይ ባንዴ ተነስቼ ድርጅት መሪ ልሆን ነው ማለት ነው? የኔ ውድት ምን ያንስሻል? በጣም ነው መመሰግን የኔ ውድ ምድም። ምን እንደምል አላውቅም። ይኸውልሽ በጠንክረን ሰርተን ይህንን ድርጅትና የህዊን ቤተሰቦች ትልቅ ደረጃ ላይ ማስቀመጥ አለብን። ምስጋናውም የሚገባው ለእነሱ ነው። ልክ ነው ወንድሜ። ቆይ ግን እነሱም የእኛም ወላጆች እኩል ቤተሰብ ነው አይደል የሚባሉት? እንግዲህ ምን ታረጊዋለሽ? ወርቅ በሳት ይፈተናል አይደል የሚባለው? ዋና ሁሉም ነገር ማለፉ ነው።